በእግዚአብሔር የተወደዳችሁ ውድ የፕሮግራማችን ተመልካቾች እንደምሰነበታችሁ። ይህን የህይወት ምንጭ ቴሌቪዥን አገልግሎት በተለያየ ቦታ ሆናችሁ ለምትከታተሉ ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት እንፈልጋለን። እንግዲህ ይህ የጌታችንን የመድኃኒታችንን የኢየሱስ ክርስቶስን የትንሣኤ በዓል ስናከብር ጌታ ኢየሱስ ክርስቶስ ስለኛ በደልና ኃጢአት ሲል በመስቀል ላይ በቀራንዮ ጎልጎታ በመስቀል ላይ ደሙ ፈሰሶ የኔንና የእናንተን በደል ሁሉ ይቅር ብሎ እንደገና ደግሞ ህመማችንን ደዌያችንን ስቃያችንን ሁሉ ተፈጸመ ብሎ በመስቀል ላይ ጨርሶልናል። ስለዚህ እኛ ባለቀ ነገር ላይ ክርስቶስ ኢየሱስን እያመለክን እንደ ግል አዳኛችን አድርገን ተቀብለን የዘላለምን ህይወት አግኝተን የምንኖር ሰዎች በመሆናችን በዚህ ደስ ሊለን ይገባል። እና አሁን ይሄንን የፋሲካ በዓልን በመናከብበት ጊዜ ያው ሌላ ጊዜ እንደምንነጋገረው ሁሉ ጊዜ እንደምንለው በመብልና በመጠጥ ላይ የተመረኮዘ አይደለም። የኛ ፋሲካችን ሁሌ ነው። ሁሌ ለኛ ፋሲካ ነው። በተለይ ዳግም ለተወለደ ክርስቶስ ኢየሱስ እንደግላዳኛ አድርጎ እንደተቀበለ ሰው አዲስ ፍጥረት እንደሆነ ሰው ስናስበው የኛ ፋሲካ ሁሌ ነው። ሁሌ መዳናችንን ስናስበው ደስ ይለናል። ሁሌ እንደገና መወለዳችንን ስናስበው ደስ ይለናል። በሱ ሰላም አግኝተናል፣ እረፍት አግኝተናል፣ ደህንነትን አግኝተናል። እና እግዚአብሔር አምላካችን ይሄን ስላደረገልን እጅግ አድርገን እግዚአብሔርን እናመሰግነዋለን። እንግዲህ የፋሲካን በዓል ስናስብ በተለይ አሁን በዚህ አመት ሁላችንም ለየት ባለ መልክ ነው የፋሲካ በዓልን እያከበርን ያለ ነው። በየትኛውም ዓለም ያለ ማንኛውም የክርስትና እምነት ተከታይ እንደ ተለመደው በህብረት እግዚአብሔርን ለማምለክ ይሄንን ሴሌብሬት ለማድረግ ወደ የቤተ ክርስቲያኖቻችን አንሄድም። ያለነው በየቤታችን ውስጥ ነው። ይሄንን የቤት ውስጥ አምልኳችንን መቼም በዚህ አመት ስናደርግ ምን የሚሰማ በጣም የተለያየ ነገር እንደሚሰማ እናስባለን። ብዙ ጊዜ በህብረት ያገለግልንበት በህብረት የቆምንበት በህብረት እግዚአብሔርን ያከበርንበት ጊዜያቶች ነበሩ። አሁን ደግሞ መቼም ለምናምን ሰዎች ምንም ባጋጣሚ ሆነ የምንለው ነገር የለም። እግዚአብሔር እያንዳንዳችንን ወደ ቤታችን ውስጥ እንድንገባ ለምን እንዳደረገን እግዚአብሔር ያውቃል። ወደ ቤታችን ስንገባ ልንዘነጋ የማንችለው ችላ ልንል የማንችለው ደግሞ ብዙ ነገሮች አሉ። በዙሪያችን የምናየው የምንሰማው ነገር ይሄም ደግሞ ይሄ አሁን ያለ ቀሳፊ በሽታ ነው። እና በዚህ ቀሳፊ በሽታ ላይ እግዚአብሔርን በጣም የምንፈልግበት በጾምና በጸሎት ሆነ የእግዚአብሔርን ፊት አጥብቀን ሌላ ጊዜ ስንጸልይ ከነበረው ሌላ ጊዜ እግዚአብሔርን ቃል ስንመረምር ከነበረው ስናጠና ከነበረው በተለየ መልኩ አጥብቀን እንድንፈልግ የሚያደርገን ጊዜና ሰዓት ቢኖር አሁን ነው ማለት ይቻላል። አሁን በአሁንኛ በተለይ አሁን ባለንበት ሀገር ህግ አለ ማንም ሰው ከቤቱ እንዳይወጣ የሚል ውጭ መውጣት ካስፈለገ ደግሞ ሁለት ሁለት ሰው እንዲሆን የሚል አለ። በተለይ ደግሞ ቤተክርስቲያን አካባቢ እንደዚሁ ብዙ እንደሌላው ጊዜ መሰባሰብ የማይቻልበት ቀን ላይ ነው ያለነው። በሰውነት እናስበው ያሳዝናል። ምንሽ በዚህ በፋሲካ ቀን ወይም በትንሳኤ በዓል ጊዜ የለምበር ነው ከልጅነት እስከ ወቀት ያው ህብረት ከህዝቡ ጋር ህብረት አድርጎ እግዚአብሔርን በህብረት ማመስገን ነውና ትንሽ ቅር ያሰኛል። ግን እግዚአብሔር መልካም ነው። መቼም እግዚአብሔር ሳይያውቅ በዚህ ምድር ላይ ምንም ነገር ስለማይሆን እግዚአብሔርን ማመስገን ነው። ዓለም ሁሉ በጭንቅ ነው ያለው። ዓለም ሁሉ በፈተና ነው ያለው።
ምንም አይነት መድኃኒት ሊያድነው ሊያስታግሰው አልቻለም። በፍጥነት የሰው ህይወት እየተቀሰፈ ባለበት ጊዜ ውስጥ እኛ መድኃኒታችን የሆነውን ኢየሱስን ክርስቶስ በማመን ሌሎች ደግሞ ከዚህ ነገር እንዲያመልጡ እንዲድኑ በእውነት ከዘላለም ሞት እንዲድኑ ለክርስቲያን የሥጋ ሞት ምንም አይደለም ድልድይ ነው እንደምናምነው እንደምንለው ወደ ተሻለ ቦታ የሚያሻግረን ነገር ነው ግን ላላመነ ሰው ደግሞ ወደ ዘላለም ሞት ወደ ዘላለም ስቃይ የሚወድቅበት ነውና ያ እንዳይሆን ኢየሱስ ክርስቶስ በመስቀል ላይ አልፎ የተሰጠው በመስቀል ላይ ደሙን ያፈሰሰው ለዓለም ሁሉ ህዝብ ኃጢአትና በደል ሲል ነው ስለዚህ ማንንም እንዲጠፋ እግዚአብሔር ፈቃድ አይደለም ሁሉም እንዲድን እግዚአብሔር ሐሳብ ነው እና በዚህ አጋጣሚ እኛ ስለመጣው በሽታ ያወራን ለሊትና ቀን ጊዜያችንን አንጨርስም ተነግሮለት ተተርኮለት ተሰብኮለት ስላላለቀው ስላልበቃው ስለ ኢየሱስ ክርስቶስ ድንቅ ሥራ ልናወራ ግን ይሄ ጥሩ አጋጣሚና እድል ነው ብያስባለሁ ቤት ስንሆን ግን እግዚአብሔር የሚሰጠን ነገር አለ ለምሳሌ ከእግዚአብሔር ቃል ጋር ብዙ መጣበቅ ሁለተኛ ነገር ደግሞ በተቻለ መጠን ተበዳደለም ካለ ይቅር መባባል ምክንያቱም አናውቅም በየትኛው እንደምንሄድ ነገ ተረኛ ልንሆን እንችላለንና ሁሌ ሬዲ ሆኖ በይቅርታ እና በምህረት በእግዚአብሔር ፊት መቆየቱ መልካም ነው ላለው ምክንያቱም ነገ በእግዚአብሔር ፊት የሚያስጠይቀን ነገር እንዳይሆን ማለቴ ነውና በተቻለ መጠን ጥለነው ለምንሄደው ዓለም እግዚአብሔርን አክብሮ ማለፍ ያለ ይቅርታ እንዳንኖር ብዚ ፋሲካ በዓል ላይ እናስተላልፋለን። ስለዚህ እግዚአብሔርን ያላወቃችሁ ሰዎች ወይንም እግዚአብሔርን እንኳን እያወቃችሁ እንደ እግዚአብሔር ሐሳብ ያልኖራችሁ ሰዎች ብትኖሩ በድካማችሁ ሁሉ የሚራራ በጭንቀት ሁሉ የሚደርስ ወደ እግዚአብሔር በሰከንድ ብትመለሱ እግዚአብሔር ምህረቱን ዘንበል የሚያደርግ አምላክ ሩህሩ የፍቅር አምላክ ስለሆነ ሁላችሁም እግዚአብሔርን በማምለክ ወደ እግዚአብሔር በመጠጋት ወደ እግዚአብሔር በመሸሽ ማምለጥ የሚቻለው ይሄንን ክፉ ዘመን ይሄ ስለሆነ ይሄ ወደ ቤታችን ሆነን በቤታችን ውስጥ የምናመልከውና ሴሌብሬት የምናደርገው ይሄ ጊዜ ብዙ ነገሮችን እንድናስተውል ይረዳል። ቤተሰባችንን እንድናድን፣ ራሳችንን እንድናድን፣ በአካባቢያችን ላሉ ሰዎች እንድንጸልይ፣ በምንኖርበት ምድር ላለንበት ምድር እንድንጸልይ። አርፎም ተርፎም ወደ ቻልነው ሁሉ በእግዚአብሔር ፊት ይዘን እንድንቀር ብዙ የሚገፋፉን የሚያስታውሱን ነገሮች አሉ። እና ደስ እያለ የሚሰማ አምላክ እንዳለን እያወቅን እያመንን ደስ እያለን ነው የምናመልከው። አሁንም ቢሆን ከፍቶን አይደለም አናለቅስም። ዓለም ሁሉ ሲጨነቅ እኛማ እንጨነቅ። ዓለም ሁሉ በምጥ ሲያዝኛ በምጣን ይዝም። ምክንያቱም ሕያው የሆነ ቃል በእጃችን ተሰጥቶናል። ዘላለማዊ የሆነ ነገር በእጃችን ተሰጥቶናል። ወደ ቃሉ እንመለስ፣ ወደ ቃሉ እንጠጋ፣ ወደ ቃሉ እንቀር። በጊዜውም አለ ጊዜው ዘመኑን ዋጅተን ማለፍ የምንችለው ማወቅ የምንችለው ወደ እግዚአብሔር ቃል በመጠጋትና የእግዚአብሔርን ቃል በመመርመር በማጥናት ስለሆነ በዚህ ነገር አሁንም በድጋሚ መልካም የፋሲካ በዓል ይሁንላችሁ እያሉ ሁላችሁም በዚህ ነገር እንድትበረቱ እግዚአብሔር መልካም ነው። ይሄ ክፉ ጊዜ ያልፋል። እንደገና እግዚአብሔርን በክብር በኃይ በአንድነት በፍቅር የምናመልክበት ዘመን ደግሞ ይመጣል። ግን ይሄ ለትምህርታችን ይሆነናል ብዬ አስባለሁ። እግዚአብሔር አምላክ ይረዳና ጉልበት አቅም ጤና ይሆነናል። ዘመናችሁ ሁሉ ይባረክ። መልካም የፋሲካ በዓል። እግዚአብሔር ይመስገን። እስቲ ፋሲካ ሁሌም እንደምንለው መነሻው ከመነሻው እንጀምርና አሁን እስካለው ድረስ አንዳንድ የገባኝን ነገር ሼር ማድረግ ፈልጋለሁና
ከዛ ከመጀመሪያ በፊት ለምሳሌ አጀማመሩ እንዴት ነው የሚለውን ከ ዘጸአት 12 እና ከ1 እስከ 13 ከ1 እስከ 13 ያለውን እንጀምራለሁ። ምዕራፍ 12 እግዚአብሔርም በግብጽ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይወር ዮሮች መጀመሪያ ይሆናችሁ ያመቱም መጀመሪያ ወር ይሆናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸው። በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት ለአንድ ቤትም አንድ ጠቦት ይውሰድ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰድ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የናንተ ጠቦት ነውር የሌለበት ያንድ አመት ተባት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛው ቀን ድረስ ጠብቁት። የእስራኤል ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ስጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃም የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድቃው ጋር በእሳት የተጠበሰውን ብሉት። ከርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁን ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንዲህ ብሉት። ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብጽ አገር አልፋለሁ። በግብጽም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብጽም አማልክት ሁሉ ላይ ፈርድባችኋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል። አሁን እንግዲህ ይሄ ደም ከተቀባ በኋላ የሞት መልአክ በመጣ ጊዜ የነሱን ቤት ያለፈንም ሄደው አሁን በዚህ በዘጻት ጊዜ የምናየው የአንድ አመት የሆነው ንጹህ የሆነ የበግ ጠቦት ነው የምናየው። እስራኤሎች ከግብጽ ምድር ወጡ። ከዛ ከግብጽ ምድር ሲወጡ ግን ምንድነው እግዚአብሔር ፕሮሚስ የገባላቸው? የከነአን ምድር ወተትና ማር ወደምታፈልቀው መሬት ወርሳቸዋለሁ ብሏቸው ነው የወጡት። ያ ሁሉ ሰው ወጥቶ በበረሃ ህግ ተቀብሎ እግዚአብሔር ተአምር ያነገለት ከሰማይ መና የበላ ነገር ግን በዛ ውስጥ ሁሉ እግዚአብሔር እንድች ያየ እግዚአብሔር እንደሚገባ ለመለከም ነበር። ከወጣው ሰው ሁሉ ሁለት ሰው ነው ከናን የገባው። ስለዚህ የሁሉ ግዜ የብሉይ ኪዳንን ስናይ ለአዲስ ኪዳን ጥላ ነው። ስለዚህ ከዚህ ላይ ምንድነው የምማረው? ማንም ሰው እንደው በዚህ በዘመናችን ባለው በዚህ በክርስትናው ዓለም እንኳን ሰው ጌታን አገኘው ብሎ ግን እንደ እግዚአብሔር ሐሳብ ካልኖረ መጨረሻው ምንድነው የሚሆነው? ላይገባ ይችላል። ከባድ ነው። አሁን ሁሉ ግዜ ስናነብ ከኛ በእኛ ህይወት ጋር ማመሳሰል ያስፈልጋል። በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔም በፊት ነበርና ከኔ ይልቅ የከበረ ሆኗል ብዬ ስለ እርሱ ያልሁት ይህ ነው። ነገር ግን ወደ አዲስ ኪዳን ስንመጣ ምን ይላል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይላል። ማንን ነው የሚለው? መጥምቁ ዮሐንስ ኢየሱስ ክርስቶስን ነው። እዚህ ጋር አንድ ነገር ልንረዳ የሚያስፈልገው ነገር ምንድን ነው? ሁሉ ነገር እንደተፈተነ ከኃጢአት በስተቀር። ይሄ ከኃጢአት በስተቀር የሚለው ነገር በጣም ግልጽ ሊልና አንደርስታንድ ልናደርገው ይገባል። ለምን ሰው በሰው ዘር ውስጥ አይተን እንደሆነ ከአዳም ጀምሮ የመጣው እስካሁን ድረስ ያለው የሰው ዘር በሙሉ ከአዳም የወረሰው ኃጢአት አለ። ክርስቶስ ኃጢአት አልነካውም። የሰው ፈቃድና የሰው ሐሳብ ወይም ከሰው ፈቃድ የተወለደ ስላልሆነ ከኃጢአት ንጹህ ነው። አለበለዚያ ኢየሱስ ክርስቶስ ከሰው ነገር ጋር የተነካካም ቢሆን ወይም ደግሞ በሰው ነገር የመጣ ቢሆን ኖሮ ከኃጢአት ነጻ ሊሆን አይችልም። ስለዚህ ይሄ የእግዚአብሔር በግ የተባለው ኢየሱስ ከኃጢአት ምንም አይነት ከሰው ጋር ንክኪ የሌለው ንጹህ የእግዚአብሔር ልጅ እንደሆነ ነው የምናየው። ኢየሱስ ክርስቶስ ንጹህ ስለሆነ ዮሐንስም እንዳለው መጥምቁ እነሆ የእግዚአብሔር በግ ያለው እዛ ላይ ነው የምናየው።
በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ ደግሞ ምን ይላል? እመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ። ፋሲካችን ክርስቶስ ታርዷልና ለኛ ደግሞ በዚህ ዘመን ላለን ሰዎች ደግሞ አዛብ ተብለ ለጠራ ነው ደግሞ ኢየሱስ ክርስቶስ አንዴ ስለታረደ ወደ እግዚአብሔር መንግስት እንደገባን ይናገራል። ምክንያቱም አሁን በዚህ ላይ በመናይበት ጊዜ ሁለት ግንብ እንዳለና ያለን አንደኛው የሰው ልጅ ግንብ አለ፣ እግዚአብሔር ያለበት ቦታ አለ። በመሐከል ትልጋብ ነበር ያ ኢየሱስ ክርስቶስ መሞትና መታረድ ደም መፍሰስ ነው ሁሉን ጥል ግርግዳ አፍርሶ የሰው ልጅ ከእግዚአብሔር ጋር እንዲገናኝ ያደረገው። ዮሐንስ ወንጌል ምዕራፍ 3 ቁጥር 15 ላይ ሙሴ በመድረ በዳ አባብን እንደሰቀለ ይላል እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል። ኢየሱስ ክርስቶስ በማመን የምናገኘው የዘላለም ሕይወት ደም የተከፈለበት እንደሆነ ዝም ብሎ አሁን በነጻ ብንቀበለውም ኢየሱስ ክርስቶስ ግን ሞትን የሚያህል የደም ለማልቦት የሰውን ኃጢአት ተሸክሞ እግዚአብሔር የሰውን ኃጢአት ሁሉ ላው ላይ አርጎ ስለኛ ኃጢአት ሆኖ በመስቀል ላይ ሞተ። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲወዷልና ይላል። ይሄ ምን ያህል የእግዚአብሔርን ፍቅር ምን ያህል እግዚአብሔር ጥልቅ ፍቅር ነው የሚያሳየው። ምክንያቱም ኢየሱስ ክርስቶስን እስከመስጠት ድረስ አንድያ ልጁን እስከመስጠት ድረስ እግዚአብሔር እኛን እንደወደደን እኛን ደግሞ ልጆቹ አድርጎን የዘላለምን ሕይወት እንድንወርስ ያኔ በአዳም ያጣነው ያኔ በፍጥረት ጊዜ ያጣነውን ቦታ ለመስጠት እግዚአብሔር የሰው ልጆችን ኃጢአት ሁሉ በልጁ በክርስቶስ ላይ እንዳስቀመጠ እናያለን። ስለዚህ ማንኛችንም ብንሆን በዚህ የሰው ልጅ ዘር የሰው ዘር በሙሉ ኢየሱስ ክርስቶስን የግል አዳኙ አድርጎ ከተቀበለ ይህን የዘላለም ሕይወት እንደሚወርስ የእግዚአብሔር ቃል ግልጥ አድርጎ ይነግረናል። በመጨረሻም እግዚአብሔር ቃል በሮሜ ምዕራፍ 10 ላይ እንደዚህ ብሎ ይናገራል። የእግዚአብሔርን ጽድቅ ሳይያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። ሙሴ ከሕግ የሆነውን ጽድቅ የሚያደርገው ሰው በእርሱ በሕይወት እንዲኖር ጽፏልና። ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው። ወይም በልብህ ወደ ጥልቁ ማን ይወርዳል አትበል፣ ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና። በአይሁዳዊና በግሪክ ሰው መካከል ልዩነት የለምና፣ አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው። የጌታን ስም የሚጠራ ሁሉ ይድናልና። ሰው በልቡ አምኖ በልባችን አምነን በአፋችን መስክረን እንደምንድን የእግዚአብሔር ቃል ይነግራል። ምክንያቱም የምናምነው የምንናገረው በውስጣችን ያለውን ያንን ያመነውን ነገር ስለሆነ ያላመነውን ነገር ዝም ብለን አንናገርም። ምክንያቱም እንደ እግዚአብሔር ሰው እንደ እግዚአብሔር ቃል ወይም እንደ እግዚአብሔር እንደተጻፈልን ሰው በልቡ ካላመነ እግዚአብሔርን ቃል እንደ ልብ አድርጎ ወይም ኃይል ያለው ነገር ሊያወጣ ይችላል፣ ዝም ብሎ ሊያወራ ይችላል። ነገር ግን ለመዳን ግን እምነት ያስፈልጋል። ምክንያቱም እግዚአብሔር ልብና ኩላሊትን የሚመረምር አምላክ ስለሆነ እምነታችንን የሚመረምር አምላክ ስለሆነ በልባችን አምነን በአፋችን ከመሰከርን ኢየሱስ ክርስቶስ አዳኝነትን ከተናገርን ኢየሱስ ብቻ አዳኝ እንደሆነ ከኢየሱስ ውጪ ምንም አይነት አዳኝ እንደሌለ በዚህ ምድር ላይ ይህንን አምነን ከመሰከርን የዘላለም ሕይወት እንዳለን የእግዚአብሔር ቃል ግልጥ አድርጎ ይነግረናል። ስለዚህ ይህንን ፋሲካ ስናስብ በዚህ ፋሲካ ስናስብ እግዚአብሔር ሁለት ነገርን ሰጥቶናል። አንደኛው ነገር በቤታችን እንድንቀመጥ ራሳችንን እንድናይ ከዚህ ከእግዚአብሔር ቃል ጋራ ግንኙነት እንዲኖረን አድርጎናል። ሁለተኛ ነገር ደግሞ
ይህን ፋሲካ ስናስብ እግዚአብሔር በለኛ በተለይ ለኛ ለአህዛብ ለተባሉ ሰዎች እግዚአብሔር ምን ያህል ፍቅሩን እንደገለጸልን ምክንያቱም እዚህ ቃል ላይ እናከራለን አሁንም ሮሜ ምዕራፍ 10 ከ10 ጀምሮ ብታነቡ ወደታች ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና በአይሁዳዊና በግሪክ ሰው መካከል ልዩነት የለምና አንዱ ጌታ የሁሉ ጌታ ነውና ለሚጠሩትም ሁሉ ባለጠጋ ነው የጌታን ስም የሚጠራ ሁሉ ይድናልና ግሪክ እንደሌለ በቃ የሰው ልጅ ልዩነት እንደሌለ ግልጽ አድርጎ ይናገራል ስለዚህ ይሄን የተደረገለገረን አስበን እግዚአብሔር ምን ያህል በምን ያህል ፍቅር እንደወደደን አንድያ ልጁን እስኪሰጥ ድረስ እንደወደደን ኢየሱስ ክርስቶስ ደግሞ የኛን ሁሉ ኃጢአት ወስዶ በመስቀል ላይ ተሞቶ ተፈጸመ ማለት ሁሉ ነገር እንደተፈጸመ በዚህ ምድር ላይ ሰዎች ሰርተልና እንጸድቅበት የማንችለው ነገር በሙሉ ኢየሱስ ክርስቶስ እንደፈጸመልን የሚናገረው ሰው በምንም አይነት በጎ ስራ ሊጸድቅ አይችልም ምክንያቱም በጎ ማድረግ ማለት ሁሉ የጽድቅ ፍሬ ስለሆነ ነገር ግን ኢየሱስ ክርስቶስን አምኖ በእምነት ብቻ እንደሚዳን የእግዚአብሔር ቃል ይነግረናል ይህን የትንሳኤ በዓል ስናከብር የእግዚአብሔርን ጥልቅ ፍቅር ምህረት ቸርነት ያሰብን ኢየሱስ ክርስቶስ በሞቱ የዘላለም ህይወት እንደሰጠን በመስቀል ላይ በመሞት ኃጢአታችንን እንደከፈለልን ደሙን እንዳፈሰሰልን ምክንያቱም ያለ ደም ስርየት እንደሌለ ቅድም አይተናል ደም መፍሰስ አለበት የበግ ደም ከሆነ ግን በየጊዜው ነበር የሚያፈሱት አሁን ግን አንዴና ለመጨረሻ ጊዜ ለሰው ልጆች አንዴና ለመጨረሻ ጊዜ ኢየሱስ ክርስቶስን ደሙን አፍስሶ በአፍይት አለ ሁሌ ስንጠራው አክሰስ ማድረግ የምንችልበትን የክርስቶስን ደም በዚህ በፋሲካ በዓል ያሰብነው የተደረገልን ነገር እየቆጠረን እግዚአብሔር ምን ያህል ፍቅሩን እንደገለጠልን ያሰብን እንድናከብር በዚህ ሰዓት መልእክቴን አስተላልፋለሁ ጌታ ይባርካችሁ ካብተ ፈላለይ አድ ኮይንኩም ዜና ህይወት ምንጭ ቴሌቪዥን አገልግሎት እንዳተከታተልኩም ዘለኹም ሆዋትና እንኳን ጎይታና ነመድሃኒና ኢየሱስ ክርስቶስ ናይ ትንሳኤ በዓል ኣብፅሓኩም እንዳበልና እዚ ናይ ትንሳኤ በዓል ከም ንፈልጦ ኣብ ኩሉ ዓዲ ዘለና ናይ ክርስትና እምነት ተኸታታሊ ኩሉ ብብገዛና ኮይንና ኢና ሰለብሬት እንዳገበርና ዘለና ሕጂ ኣብ ገዛና ኮይንና ድማ ናይ ክርስቶስ ኢየሱስ ምትንሳኣ ንሱ ሞት ክስዕሮ ዘይከኣለ ኣምላኽና ጎይታና ኢየሱስ ክርስቶስ ኣብ መቓብር ተሲኡ ናብ ኣቦ ዝኸደ ሕጂ እዚ እምነትና ድማ እንደገና ተመሊሱ ድማ ከምዝመፅእ ስለ ዝነኣምን ብዚ እምነትና ሒዝና ሕጂ ብዘለናዮ ፀገም ብተፈላለየ ዓዲ ንሰምዖ ዘለና እዚ ዝመፀና ሕማምን እዚ ዝመፀና ደዌ እግዚኣብሔር ኣምላኽና ከምዝወስዶ እንዳኣመና የሱስ ክርስቶስ ብሞት ኩሉ ነገር ዝገበሮ ነገር እንዳዘከርና ናብ ቃል ኣምላኽ ተመሊስና ቃል ኣምላኽ ከምዝብለና ክንነብር እግዚኣብሔር ይሓግዘና ኣሎ ኩላሓትኩም ኣይጀኹም የሱስ ክርስቶስ ጎይታ እዩ ኢየሱስ ክርስቶስ ትማሊ ሎሚ ንዘለዓለም ንሱ ጎይታ እዩ እንግዲህ እየተነጋገርን ያለነው አሁንም የክርስቶስ ኢየሱስ ደም ዛሬም ትኩስ ነው ዛሬም ያድናል ዛሬም ይፈውሳል ህመማችንን ደዌያችንን ጭንቀታችንን ሐሳባችንን ሁሉ ነገራችንን በክርስቶስ ኢየሱስ የመስቀል ስር ላይ እንጣለው እኔና እናንተ በተሰራልን ስራ ልንጨነቅ አይገባንም ይገባኛል ሁላችንም ሰዎች ነን ሁላችንም ደካማ ነገር አለን ሁላችንም ፍርሃት አለን ጭንቀት አለን በምናየው በምንሰማው ልንወሰድ እንችላለን ይሄ መጣያ ሄደ ሲባል ያስጨንቀን ይችላል ግን እግዚአብሔርን ያመነ ሰው በምንም እንዳይደነግጥ በምንም እንዳይፈራ እግዚአብሔር ደጋግሞ በቃሉ ይነግረናልና እግዚአብሔር ይረዳናል እናንተንም እኛንም እግዚአብሔር ይረዳል በርቱ ይሄንን የትንሳኤ በዓል ያሰባችሁ ከቤተሰብ ጋር ደስ ይያላችሁ እግዚአብሔርን እያመሰገናችሁ ወገኖች ይሄንን የትንሳኤ በዓል እኮ ለማክበር ለመኖር
ለማለፍ ከቤተሰቦቻቸው ጋር ደስ ብሏቸው ሴሌብሬት ለማድረግ እየተመኙ ሳያገኙት ያለፉ ሰዎች ብዙ አሉ አይደል? ምንናየው ነገር ነው። እግዚአብሔር ግን እኔንና እናንተን ለዚህ እድል ለዚህ ጊዜ ለዚህ ዘመን አድርሶናል። ይሄ ከኛ ስለወደድን ምን ኖሮ አይደለም ወይም ደግሞ ጻድቅ ስለሆነም የተጨመረልን ነገር አይደለም። የእግዚአብሔር ምሕረት ግን ስለገነነልን የእግዚአብሔር ምሕረት ግን ስለበዛልን ነው እግዚአብሔር ይሄንን እድሜ የጨመረልን ይሄንን ጊዜ የሰጠን። ስለዚህ በተጨመረልን ዘመን በተጨመረልን እድሜ እግዚአብሔርን ደስ የሚያሰኘውን እየሰራ እግዚአብሔር ደስ የሚያሰኘውን እያደረግን በኋላ ደግሞ በሚያልፈው ዘመን ላይ ስናልፍ በእግዚአብሔር ፊት ሁላችንም መቆማችን አንድ ቀን አይቀርምና የዛን ጊዜ የማያሳፍር አገልጋይ ሆነን በእግዚአብሔር ፊት የምንታይ ሰዎች እንድንሆን እግዚአብሔር አምላካችን ይርዳን ማለት ፈልጋለሁ። በምንም ነገር አንፈራ ምክንያቱም የተሻለ ህይወት የተሻለ ላይፍ ነው የሚኖረን ከዚህ ዓለም ብናልፍ ከዚህ አስጨናቂ ከዚህ ጨለማ ከዚህ ክፉ ከዚህ ኮራፕትድ ከሆነ ዓለም ብንሄድ በጣም ቤስት የሆነ ለዘላለም ደስ ብሎን ከአባታችን ንቅፍ አባታችን ቤት የምንኖርበትን ነገር ነው የምናገኘው። እና እግዚአብሔር አምላክ ይረዳና እቺ የጽሞና ጊዜ ነች። እቺ እግዚአብሔር አምላካችንን ዋን ቱ ዋን የምንፈልግበት ጊዜ ነው። እግዚአብሔር ደግሞ በዚህ አቅምም ጉልበትም ይሆነናል። የኛ መፈለግ የኛ መዘጋጀት ካለ እግዚአብሔር ደግሞ ጸጋን ይሰጠናል። በሱ ፊት የምንቆምበትን በሱ ፊት የምንወድቅበትን እሱን የምንፈልግበትን ጸጋውን ያበዛልናልና እግዚአብሔር በዚህ ይረዳናል። አንድ ቃል ምን ይላል መሰላችሁ? አንተ ባሪያዬ ነህ መርጬሃለሁ አልጥልህም ያልሁ ሆይ እኔ ካንተ ጋር ነኝና አትፍራ እኔ አምላክ ነኝና አትደንግጥ አበረታሃለሁ እረዳሃለሁ በጽድቅም ደግፌ ይዝሃለሁ ይላል እግዚአብሔር ቃል በኢሳይያስ 41 ቁጥር 10 ላይና እግዚአብሔር ነው የሚያበረታ እግዚአብሔር ነው ጉልበት የሚሆን እግዚአብሔር ነው አቅም የሚሆነን እግዚአብሔር ነው ጽድቃችን እግዚአብሔር ልጅ ኢየሱስ ክርስቶስ ነው ጽድቃችን ሌላ ምንም ጽድቅ የለንም የኛ ምንም መልካም ስራ አይደለም በኢየሱስ ክርስቶስ ግን መልካም ሆነናል ጻድቅ ሆነናል ጽድቅን ለብሰናል በጽድቅ እንኖራለን በጽድቅ እንወጣለን በጽድቅ እንገባለን ስለዚህ ይህ ደግሞ ይህ የታመነ እጅ ይህ ብርቱ ክንድ ይዞናል ከያዘን ደግሞ አንወድቅ ስለዚህ አንፈራ እግዚአብሔር አምላክ ይረዳናል መልካም የፋሲካ በዓል ይሁንላችሁ በእያላችሁበት ደስ ብሏችሁ እግዚአብሔር አምላካችሁ ከእናንተ ጋር ነው እግዚአብሔር አምላክ ከኛ ጋር ነው እግዚአብሔር አምላክ ከሚፈሩትና ከሚወዱት ከሚያከብሩት ሁሉ ጋር ነው እግዚአብሔር ይሄን ስላደረገልን የእግዚአብሔር ስም የተባረከ ይሁን መልካም ፋሲካ ስለዚህ እዚህ ከነግረኩም እዚህ ከሐብረኩም እዚህ ድማ አይጭሁም ክንብለኩም እንደሊ ምክንያቱም እግዚአብሔር ዝበለውን በሬ ካለ ነገር በአና ዝመጻና ምንም ነገር የለም ሐጅ በገዛና ኮይና ናብቃል አምላክ ንጽጋ ናብቃል አምላክ ክንዓምን ብጾለት ኩል ሽዓ ናብቀድ ማምላክ እንዳቀረብና እግዚአብሔር አምላክናስ ክናምልኾ ክንዘምር ክናምስግኖ ይግባአና ኢየሱስ ክርስቶስ ጎይታ እዩ አይጭኹም ዝማዓልቲ ያሐልፍ እዩ ደገና ድማ ሐብርና ንጎይታና ናምስግነሉ ማዓልቲን ዘመንን ስለዚህ መጽ እዚን አመኒና ጊዜ ግዜ ስለዚህ ሐብና ድማ ደስ እንዳበለና ባህ እንዳበለና ክናምስግኖ ይግባአና አይጭኹም ዛማዓልቲ ተሐልፍያ ኩሉ ስርሐና ጎይታ ኢየሱስ ክርስቶስ ብመስቀል ሰርሑ ወዲኡ ወሎ ተወዲኡ ዝበለ ዝበለልና ጎይታ ንሱ ጎይታ እዩ ሕጂ ኻል ሕቶ እንተሓልዩኩም ናይ መንፈሳዊ ይሁን ናይ ስጋ ይሁን እቲ ሕቶ እግዚአብሔር ኣምላኽና ዘይኽእሎ ዘይመልሶ ነገር ስለዘየለ እቲ ዘለና ሕቶ እቲ ዘለና ጸጋ ሕማም ዝኾነ ነገር ኣብ ቅድሚ ኣምላኽ ሒዝናዮ እንተቐሪብና ኩሉ ይሰምዓልና ይወድኣልና እዚ እንዳኣመና እርኩስ ዓውደ ዓመት ክንብለኩም ንደሊ እርኩስ ዓውደ ዓመት
ውድ የፕሮግራማችን ተመልካቾች ለዛሬ ያዘጋጀነውን ልዩ የፋሲካ በዓል ፕሮግራማችንን በዚህ አጠናቀናል። ይህ የፋሲካ በዓል የሰላም የፍቅር የደስታ ከእግዚአብሔር ጋር በልዩ ሁኔታ የምንገናኝበት የምንቀራረብበት ደግሞ ድምጽን ሰምተን ለቀጣዩ እርምጃችን ጳውሎስ እንዳለው የኋላዬን እየረሳሁ የፊቴን ለማየት እዘረጋለሁ እንዳለው አሁንኛም ያለፈውን ዘመናችንን እየረሳን የፊታችንን ለመያዝ በተለየ አገልግሎት በተለየ መረዳት በተለየ ጥበብ በተለየ ዕውቀት እንድንወጣ እግዚአብሔር አምላክ ይርዳን። መልካም የፋሲካ በዓል። መዳንም በሌላ በማንም የለም እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና።